ሰላም ተማሪዎች እንዴት ናችሁ? እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ ይያልኩኝ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮአችንም ግሬድ 12 ፊዚክስ ኢንተራንስ ኤግዛም የ2014 ጥያቄዎችን እንሰራለን። ፓርት 2 ቪዲዮ ነው። በፓርት 1 ከ1 እስከ 8 ያሉ ጥያቄዎችን ሰርቻለሁ። በፓርት 2 ደግሞ ከ9ኛ ጥያቄ ጀምረን እንሰራለን። ቢያንስ እንዲሁ 8 ወይም 9 ጥያቄዎችን እንሰራለን ማለት ነው። በፓርት ነው የከፋፈሉት ትንሽ ሰዓት ስለሚወስድ ማለት ነው። እና በድጋሚ ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ለጓደኞቻችሁ ሼር አድርጉ። እናንተም ኮመንት እና ላይክ ማድረግን አትርሱላለሁ። አሁን ቀጥታ ቪዲዮውን እንጀምራለን ማለት ነው። እሺ 9ኛ ጥያቄ ትንሽ ሰፋ ያለ ጥያቄ ነው። ቱ ሬክታንጉላር ሉፕስ ኦፍ ዋየር ይለናል። ቱ ሬክታንጉላር ሉፕስ ኦፍ ዋየር loops of wire lie in the plane of this paper as shown in the figure 1 ila. አሁን እንግዲህ እስከ 9ኛ ጥያቄ ስንሰራ የመጀመሪያ በዲያግራም የተጠየቃችሁ ጥያቄ ይሄ ነው። If the current I in the outer loop is counterclockwise. አሁን current I in the outer loop እዚህ ጋር ያለቻት current አሁን ይሄው እንዴት ነው? በcounterclockwise ነው እየተንቀሳቀሰ ያለው። እንደዚህ የሰዓት ተቃራኒ እንደምታዩት የሰዓት ተቃራኒ ነው እዚህ ጋር እየተንቀሳቀሰ ያለውና ከዛ and increase with time ጊዜ በየወሰደ በሄደ ቁጥር ጊዜው እየሄደ ማለት እንትን counter clockwise move ሲያደርግ ምን ያደርገ ነው? የከረንቱ መጠን እየጨመረ ነው ነው። The following statement is correct about the current induced in the inner loop. The following statement is correct about the current is induced in the inner loop. የ2009 ጥያቄም ይመስለኛል። እስኪ ቼክ አድርጉ እናንተ 2009 ላይ ይሄን ጥያቄ ተፈትኖታል ይመስለኛል። A current is induced in the inner loop in the clockwise direction ይለናል። B A current is induced in the inner loop in the counterclockwise direction. C The induced current in the inner loop creates a magnetic field inside the area bounded by the inner loop in the same direction of the magnetic field that the outer loop produces in this the same area ila d it is 0 ila amununa yetatayegen which one of the following statement is correct about the current induced in the inner loop. Inner loop la yallechat current inner loop malat eziga yallo current min yihonal no eziga mitayo endemtayo eziga inner loop la yallo current min aynet bahari yinorwal no ihin tiyaje min melso according to faraday's law of induced ካረንት ነው ምን መልሰው ማለት ነው። ስለዚህ መልሱ ምንም ጥያቄ የለውም ሲ ነው የሚሆነው። ምን የሚለው ዘ ኢንዱስድ ካረንት ኢን ዘ ኢነር ሉፕ ክሬትስ ኤ ማግኔቲክ ፊልድ። ኢነር ሉፕ ላይ ያለው ኢንዱስድ ካረንት ምን ይፈጥራል? ማግኔቲክ ፊልድ ይፈጥራል። ኢንሳይድ ዘ ኤሪያ ባውንድድ ባይ ዘ ኢነር ሉፕ ኢን ዘ ሴም ዳይሬክሽን ኦፍ ዘ ማግኔቲክ ፊልድ ዛት ዘ አውተር ሉፕ ፕሮዲዩስስ ኢን ዘ ሴም ዳይሬክሽን። ዋይ? ቢኮዝ ዲፊኒሽኑ ማየት እንችላለን። ዌን ዘር ኢዝ ኤ ቼንጅ ኢን ማግኔቲክ ፊልድ ዌን ዘር ኢዝ ኤ ቼንጅ ኢን ማግኔቲክ ፊልድ sorry magnetic flux within an area enclosed by a conductor such as a coil an electromagnetic force emf is induced according to what? The faraday's law of electromagnetic induction. This electromotive force gives the rise to an induced current. ስለዚህ electromotive force ምን ያደርጋ ይላል? induced currentu እንዲጨምር ያደርጋል with magnitude ማለት within what? The coil. ጥምጥም ሹቦብ ላይ ያለው ኢንዱስድ ኤሌክትሪክ ካረንት በኤሌክትሮሞቲቭ ፎርስ በአማካይነት እንዲጨምር ያደርጋል ይላል። ኢን ዚስ ኬዝ አስ ካረንት ኢንክሪዝስ ኢን ዚስ ኬዝ ይቀርታ አስ ካረንት ኢንክሪዝስ ታይም ዊዝን ዘ ዋን ኮይል ዘ አውተር ዋን ኢት ክሬትስ ኤ ቼንጅ ኢን ማግኔቲክ ፊልድ ዛት ኢንዱስስ ኤ ካረንት ዊዝን አናዘር ኮይል ዘ ኢነር ዋን። ኢነር ዋኑ ላይ ምን ያደርጋል? ካረንት ይፈጥራ ይላል። So the direction of this induced current will create a magnetic field inside its area that aligns with the produced by the outer coil. ስለዚህ according to the definition of the Faraday's law of electromagnetic induction the correct answer for the given statement is C, which is induced current in the inner loop creates a magnetic field inside an area bounded by the inner loop in the same direction as that produced by the outer loop ይለናል። ስለዚህ መልሳችን ማን ነው እዚጋ? The answer is C. የ9ኛ ጥያቄ መልሱ C ነው። ቼክ አድርጉና ዲፊኒሽኑን በደንብ አንብቡ።
ዛት ሚንስ ዋት ዳዝ ኢት ሚን ዘ ፓራዳይስ ሎው ሌንዝስ ሎው በደንብ እያያችሁ እንደዚህ ብትመጡ ጥሩ ነው። ጀነራል የሆነ ጥያቄ ነው የሚጠይቋችሁ በአብዛኛው ማለት ነው። አስረኛ ጥያቄ ደግሞ ቱ ሜን ኤ ኤንድ ቢ አር ሎዲንግ ዘ አይዴንቲካል ቦክስስ ኦን ቱ ኤ ትራክ። አሁ ሁለት ሰዎች ኤ እና ቢ ምን ይባሉ? ለምሳሌ ሁለት ሰዎችን ወሰድን ኤ እና ቢ የሚባሉ ወይም ደግሞ ሚስተር ኤክስ እና ሚስተር ዋይ ማለት ነው። አር ሎዲንግ አይዴንቲካል ቦክስስ ኦን ቱ ኤ ትራክ። እንግዲህ ሁለቱም ምንድን ነው ያሰቡት? የተለያዩ ተመሳሳይ ቦክስን ከሆነ ትራክተር መኪና ወይም ከመኪና ላይ ለመጫን ነው የፈለጉት። እሺ ኤ ምን አደረገ? ኤ ሌፍት ሂዝ ቦክስ ስትሬት አፕዋርድ ፍሮም ዘ ግራውንድ ቱ ዘ ቤድ ኦፍ ዘ ትራክ። እሺ አሁን ለምሳሌ እንግዲህ ትራኩ ከግራውንድ አሲም ግራውንድ እዚህ ጋር አለ ብላችሁ ሰው ከዛ የትራኩ ቁመት እንደው ዝም ብሎ እዚህ ጋር ትንሽ ከፍ ብሎ ትራኩ እንደዚህ ያው ስሩን በደንብ ላልስለው ይችላሉ። ከዛ ትራኩ እንደዚህ ልክ እንደዚህ አይነት ሆኖ ቁሟል። ከዛ እዚህ ጋር ነው አሁን ሰዎቹ እዚህ አንደኛው ኤ እንዴት አደረገ? ልክ ምን አደረገ? ኤ ሊፍትስ ሂዝ ቦክስ ስትሬት አፕዋርድ ፍሮም ዘ ግራውንድ ኢንቱ ቱ ዘ ቤድ ኦፍ ዘ ትራክ። እሺ ዌርአስ ቢ ስላይድስ ሂዝ ቦክስ። አሁን ኤ ያደረገው እንዳልከ ግራውንድ አነሳና እዚህ ጋር በእጁ አንስቶ ይህንን እንትን አንስቶ ከየት ያስቀመጠው? እዚህ ጋር ከመኪናው ላይ ቁጭ ያደረገ ተሸክሞ እንደማለት ነው። ሌፍት ወደ ላይ አንስቶ የሆነ ሀይት ተጠቅሞ። ቢ ደግሞ ሚስተር ቢ ደግሞ እዚህ ጋር አለ ብላችሁ ሰቡት። ከዛ እሱ ደግሞ ምንድን ነው ያደረገ? አይ ከዚህ ትራክተር ላይ ለማውጣት ክብደቱ ስለሚያስቸግረኝ የሆነ ኢንክላይድ ፕሌን ልጠቀም ብሎ አሰበ ብለን እንሰብ። ከዛ ይሄ እንደዚህ አድርጎ ምን አደረገ? እዚሽ ጋር አነሳትና ኮንክሪቱን ወይም ምን ነበር የሚስሙ ቦክስ ነው፣ ይቅርታ ቦክሱን አንስቶ የታደረገ ልክ እንደዚህ እያንሸራተተ ከፍ አደረገና እዚህ ጋር መኪናው ላይ አምጥቶ ቁጭ አደረገ ነው የሚለን። እሺ አት አፕ ራምፕ ቱ ዘ ትራክ። ይሄ እያንሸራተተ ነው እንትኑ ከዘንባይ ወለሉ ያወጣው ማለት ነው። ዊች ስቴትመንት ኢዝ ኮሬክት አባውት ዘ ቼንጅ ኢን ዘ ፖቴንሻል ኢነርጂ ኦን ዘ ቦክስ እርዝ ሲስተም ይላል። አሁን ይሄ ለመመለስ ራሱ ምንም ያን ያክል የሚከብድ ነገር አይደለም። እንግዲህ ከኤክስፕላኔሽኑ እንነሳና ኤክስፕላኔሽኑ ላይ ምን ይለናል እሱም ማየት ነው። እሺ ፍሮም ዘ ኤክስፕላኔሽን ምን ይላል? ዌን አን ኦብጀክት ኢዝ ሊፍትድ ቨርቲካሊ ዘ ቼንጅ ኢን ፖቴንሻል ኢነርጂ ኢዝ ኢኳል ቱ ዘ ወርክ ደን አጌንስ ግራቪቲ። አሁን አንድን ኦብጀክት እንዲሁ ዝም ብለን አፕዋርድ ብናነሳው ወርክ ደኑ ከምኑ ጋር ወርክ ደን ዊች ኢዝ ኢኳል ቱ ዘ ፖቴንሻል ኢነርጂ ኦፍ ዘ ኦብጀክት ፖቴንሻል ኢነርጂ ኦፍ ዘ ኦብጀክት ዊች ኢዝ ኢኳል ቱ ምን ይሆናል? ማስ ታይምስ ግራቪቲ ታይምስ ምን ይሆናል ማለት ነው? ሀይት ይሆናል ማለት ነው። ማስ ታይምስ ግራቪቲ ታይምስ ሀይት የስ፣ እንደዚህ ይሆናል። እሺ እንደገና ደግሞ ኢን ዚስ ኬዝ ኤ ኢዝ ሊፍትድ ቱ ዘ ቦክስ ስትሬት አፕ ሶ ዘ ቼንጅ ኢን ፖቴንሻል ኢነርጂ ኢዝ ኢኳል ቱ ዘ ዌት ኦፍ ዘ ቦክስ መልቲፕላይድ ባይ ዘ ሀይት ኢት ኢዝ ሊፍትድ። ዌት ማለት ማስ ታይምስ ግራቪቲ ነው፣ ከዛ በሀይቱ እናባዘዋለን። ኦን ዘ አዘር ሃንድ ዌን አን ኦብጀክት ኢዝ ሙቭድ አፕ አን ኢንክላይድ ፕሌን። እንደገና ደግሞ በሌላ አነጋገር የሆነ ኦብጀክት ደግሞ ኢንክላይድ ፕሌኑ ላይ ቢንሸራተት ብለን ብናስብ እሱ ደግሞ የራሱን የቻለ ኬዝ አለው ማለት ነው። እሱን ደግሞ ስናይ ምንድ ነው ዌን አን ኦብጀክት ኢዝ ሙቭድ አፕ አን ኢንክላይድ ፕሌን ዘ ቼንጅ ኢን ፖቴንሻል ኢነርጂ ኢዝ ኢኳል ቱ ዘ ወርክ ደን አጌንስት ግራቪቲ ፕላስ ምን ሆነ? ዘ ወርክ ደን አጌንስት ፍሪክሽን። አያችሁት? አሁን ሁለት በፍሪክሽን የተሰራ ስራ አለ፣ እንደገና በአክስሬሌሽን ዲዩ ቱ ግራቪቲ የተሰራ ስራ አለ ማለት ነው። ስለዚህ በአክስሬሌሽን ዲዩ ቱ ግራቪቲ ኬዝ ዋን ላይ የመጀመሪያው ሰውዬ የሰራው ስራ አለ፣ ከዛ በወርክ ደን አጌንስት ፍሪክሽን ፍሪክሽኑን ለመቃወም ደግሞ የተሰራ ስራ አለ። ስለዚህ ሁለት ስራ አለ ማለት ነው። ስለዚህ ምን ሆነ? ፖቴንሻል ኤነርጂው በጣም ከፍ ይላል ማለት ነው። ስለዚህ ሲንስ ዘ ራምፕ ኢዝ ራፍ፣ ምክንያቱም ይሄ የተጠቀምነው ዘንባይ ወለል ምንድን ነው? ሸካራ ነው። ቢ ሃዝ ኦቨርካም ዘ ፎርስ ኦፍ ፍሪክሽን ኢን አዲሽን ቱ ዘ ፎርስ ኦፍ ግራቪቲ ሶ ሂ እንበለው በወንድ ስለተጠቀምን እንችላለን። ሂ ቼንጅስ ዘ ሞር ፖቴንሻል ኤነርጂ ዛን ኤ ዜርፎር። አሁን እዚህ ጋ ምንድን ነው የምታደርጉት? ይቅርታ ሶሪ በጣም ይቅርታ። እሺ ወደ ነበርኩበት ልመለስ።
እዚህ ጋር ነው ነበርኩ። እሺ ይቀርታ። እሺ ስለዚህ አሁን በዚህ እዚህ ጋር በካልኩሌሽን ለማሳየት ስለፈለኩ ነው። አሁን ይሄኛው ወርክ ደን ፎር በማን ኤ የሰራው ነው። እዚህ ጋር ደግሞ ወርክ ደን ወርክ ኢዝ ደን ባይ ማን ቢ እሱ ደግሞ ምን ይሆናል? እሺ ማስ ታይምስ ግራቪቲ ታይምስ ሃይት which is done by man a plus work done by friction በፍሪሽን የተሰራው ስራ አለ ማለት ነው። ስለዚህ work done by friction ስለዚህ አሁን ምን ሆነ? the potential energy of b is greater than the potential energy of a ይሆናል ማለት ነው። ስለዚህ so that potential energy of b which is equal to potential energy of a plus the work done by friction so man hona ye potential energy of b betam kef ilal man the force of the friction opposes the motion of the focus up the ramp so b has to extra more force to overcome this friction and move the box up to the ramp this extra force means that b changes potential energy than a who simply has to lift the box straight up selezi your answer is what b changes more potential energy than A is the correct answer. The answer is C. ይሆናል ማለት ነው። አስረኛ ጥያቄ C መልስ ይሆናል። እሺ ቀጥሎ ደግሞ ምን ይላል? Two projectiles are fired from ground level at equal speed but different angles ይላል። አሁን እዚህ ጋር ደግሞ projectile motion ላይ ያተኮረ ጥያቄ ነው። ይሄ አስረኛ ክፍል ላይ ነው ይመስለኛል ያለ። Two projectiles are fired from ground level at equal speed. ስፒዱ ምንድነው? ስፒዳቸው እኩል ነው። ሁለቱም ፕሮጀክታይሎች ሲለቀቁ የተሰጣቸው ስፒድ እኩል ነው። ዛት ሚንስ v1 which is equal to v2 ማለት ነው። The velocity of the first projectile which is equal to is equal to the velocity of the second projectile which is given. And also one is fired at an angle of 30 degree. That means theta1 which is equal to 30 degree which is the given parameter. And also theta 2 which is equal to 60 degree this is also another parameter and the projectile to hit the ground first will be the one fired at neglected air resistance ila እሺ አሁን 60 ዲግሪ ላይ የተወረወረው ነው ወይስ በ30 ዲግሪ የተወረወረው ፕሮጀክታይል ነው ቀድሞ መሬት የሚደርሰው ነው የሚለው ጥያቄው ስለዚህ ከፍተኛ ረጅም ጊዜ የወሰደበት ነው ወይስ አጭር ጊዜ የወሰደበት ነው ቶሎ መሬት የሚደርሰው ነው አጭር ጊዜ ወሰደበታል አዎ ያ ማለት ባጭሩ እኛ የሆነ ጥያቄ ለመስራት ለ60 ጥያቄ 60 ደቂቃ የተሰጠን 60 ደቂቃ በትክክል የተጠቀመው ነው ወይስ ዘግይቶ የተጠቀመው ነው ቶሎ ፈተናው የሚጨርስን 60 ደቂቃ በትክክል የተጠቀመው ማለት ስለዚህ እዚህ ጋር አጭር ጊዜ ያለው መሬት ላይ ቶሎ ይደርሳል ስለዚህ ምንድነው አንድ ፎርሙላ ብቻ ነው የምንጠቀመው ሌላ ምንም እንትን የለውም ቀላል ነው ስለዚህ ምንድነው ምናደርግ ምንድነው the time of flight of a projectile launched from a ground level is determined by the angle at which it is launched ስለዚህ ይሄንን ቼክ ለማድረግ ምንድነው ምናደርግ በቃ የሆነ ዳይሬክት የሆነ ፎርሙላ መጠቀም ነው ስለዚህ time of flight which is equal to which is a general formula of any projectile time of flight which is equal to time of flight which is equal to twice of v naught sin theta sin of theta the sin of the projectile angle ማለት ነው divided by gravity ስለዚህ our target is to compare the time of flight of at an angle 30 degree and what at an angle 60 degree ስለዚህ time of flight at what at theta which is equal to 30 degree መጀመሪያ እንሰራ 30 ዲግሪ ያለው ታይም ኦፍ ፍላይት እንሰራ ስለዚህ ታይም ኦፍ ፍላይት which is equal to በቃ ፎርሙላው ላይ ማስገባት ነው the velocity of the two projectiles is constant ስለዚህ velocity on as it is constant ነው ስለዳለን v twice of v not over g yes sin what 30 ዲግሪ ይሆናል ማለት 30 ዲግሪ እሺ ይሄኛው ደግሞ ከተሰጣችሁ given constant ላይ የመጀመሪያ የፈተናችሁ የመጀመሪያ መግቢያው ላይ ያለውን ኮንስታንት መጠቀም ነው ሳይን 30 ዲግሪ ማለት አንድ ሁለተኛ ነው ስለዚህ ታይም ኦፍ ፍላይት አት 30 ዲግሪ which is equal to 2 times v not over g እሺ
times ምን ይሆናል 1 over 2 ይሆናል ማለት ነው። ስለዚህ 2 is cancelled by 2 the only given parameter is v not divided by g ይሆናል። ስለዚህ 30 ዲግሪ ላይ ያለው time of flight ምን ይሆናል initial velocity of the projectile divided by the gravity the axis relation due to gravity ይሆናል ማለት ነው። እንደገና አሁን ደግሞ time of flight at centered time of flight at 60 degree time of flight at 60 degree is given by time of flight which is equal to time of flight which is equal to 2 times v not times sin 60 degree sin 60 degree divided by gravity. ስለዚህ v not እና g constant አድርገን ስለምንል ማለት now ምንድነው እናረግ 2 times v not 2 times v not times sin 60 degree ማለት ስንት ነበር እሱ ሩስ 3 እዛ በእንትን ሊቀመጥ ይችላል ሩስ 3 ኦቨር 2 ወይም ደግሞ ካልኩሌተር ለጣቀም ሲዝም ብዬ ካልኩሌተር ስላለኝ ስልኬ ጋር sin 60 ዲግሪ ስንት ነው ብዬ ባስቀምጠው እናንተ ላይ እዛ የተሰጠው ነው sin 60 ዲግሪ which is equal to 0.86 አዎ 0.86 ይሆናል ማለት ነው። ስለዚህ 0.86 ወይም ልተውና እዚህ ጋር ሲካፈል ለግራቪቲ ያለ በኮንስታንት ላስቀምጠው ስለዚህ ምን ይሆናል 2 በ2 ካንስል ይሆንና ሩስ 3 ሩስ 3 ታይምስ v not ኦቨር g ይሆናል ማለት ነው። ስለዚህ የትኛው ታይም ነው ዝቅተኛ ስንል v not ኦቨር g is the smaller than what v not ኦቨር square ሩስ 3 ታይምስ v not ኦቨር g ማለት ይሄ በጣም time of flight at 60 degree ላይ እንደ certain እንደ ስናመጣው ስንት መጣ ሩስ 3 ታይምስ ምን ሆነ time of flight አሁን ይሄኛው time of flight 2 ልበለውና which is equal to ሩስ 3 ታይምስ time of flight 1 ሆነ ማለት ነው 1 ስለዚህ the time of flight 1 flight at 30 degrees smaller than the time of flight of at 60 degree ስለዚህ በየትኛው በ30 ዲግሪ የተወነጨፈው ፕሮጀክታይል ምን ቶሎ መሬት ይደርሳል ምክንያቱም የሚወሰድበት ጊዜ ምን ስለሆነ ትንሽ ስለሆነ ማለት ዛ አንሰር ኢዝ ቢ የ11ኛ ጥያቄ ቢ ነው። እሺ 12ኛ ጥያቄ ኤ ፕላኔት ኦፍ ማስ ኤም ኢዝ ሰርክሊንግ አት ኤ ስታር ኢን አን ኤሊፕቲካል ኦርቢት አስ ሾን ቢሎ ይላል። ተሰጥቶናል እንደዚህ ዲያግራሙ። ከዛ በተሰጠን ዲያግራም መሰረት ምንድነው ከኤ ላይ የምታዩ እንደምታዩት አርኤ ተሰጥቷናል የፕላኔቷ አርኤ ተሰጥቷናል ከፍሮም ዘ ሰን ማለት ከዛ አርቢ አለ። እሺ ናው ኢፍ ዘ ኢትስ ቬሎሲቲ አት ፖይንት ኤ ኢዝ 60000 ሜትር ፐር ሰከንድ ኤንድ አርቢ ራዲስ አርቢ which is equal to 8 times አርኤ what is its velocity at point b ይላል። ይሄኛው ጥያቄ ትንሽ ኬፕለር ስለሆነ ለመጠቀም ራሱ ትንሽ ያልተሟላ ፓራሜትር አለው። እስኪ ግን ምን ብንጠቀም ይሻላል ኮንዘርቬሽን ኦፍ ኢነርጂ ብንጠቀም የተሻለ ነው። ስለዚህ ፍሮም ዘ ኮንዘርቬሽን ኦፍ መካኒካል ኢነርጂ ዊ ኖው ዛት መጀመሪያ ጊቨን በደንብ ማወቅ አለ። ጊቨኑ አዝ ኢት ኢዝ አለ ቬሎሲቲ ኦፍ ኤ ተሰጥቶናል ከዛ እንደገና አርቢ ኩኖ 8 ታይምስ አርኤም ተሰጥቶናል what is its velocity at point b ነው የተጠየቀው። ስለዚህ from the conservation of mechanical energy we know that ስለዚህ half of mechanical energy ማለት half of velocity one half of mass of a እንደማለት ነው። ማሱን ኮንስታንት እንወሰድ ግን አንድ ፕላኔት ስለሆነ ነው ማለት ነው 1 over 2 m times v a square plus yes mass times gravity times height of at a which is equal to 1 over 2 ምን ይሆናል m vb square yes plus mass times gravity times height at b ማለት ወይም ደግሞ r at b ማለት ይቻላል ይሄ ችግር የለው። ከዛ sinus but from the given parameter ምን ተብለናል we know that h at b which is equal to a times h at a ብለን እንውሰድ። እሺ h at a
ስለዚህ ምንድን እናደርጋለን? ከዛ በኋላ ናው ዊ ሳብስቲቱት ፍሮም ዘ ኦሪጂናል ኢኩዌሽን፣ ከኦሪጂናል ኢኩዌሽኑ ላይ ስናስገባ ዊ ጌት ምን እናገኛለን? ዊ ጌት ባይ ሳብስቲቱቲንግ ማለት ነው። ሳብስቲቱት ካደረገ በኋላ ምን እናገኛለን? 1 ኦቨር 2 አሁን ዳይሬክት ሳብስቲቱት ማድረግ ነው። 1 ኦቨር 2 ኤም which is constant times 60,000 60,000 ለማለት ነው 60,000 the whole squared እሺ ከዛ plus ምን አለን mass times gravity times h at a ለውሰደው እዚህ ጋር እሺ which is equal to 1 over 2 እሺ mass times velocity at b taken as it is at b the whole square plus mass times gravity times h at b minus what the 8 times what h at a ስለሆነ ማለት ነው h at a አሪፍ ከዛ በኋላ h at b ግን አንዴ ሳብስቲቱት አረኩት ግን ትረዱኛላችሁ ብዬ አስባለሁ አሁን h at b አንዴ መተካት የለብኝም አንድ ስቴፕ መሄድ የለብኝም ግን እዚህ ጋር ጊቨን ስለተሰጠን ነው የተካው። እሺ ከዛ አፍተር ሲምፕሊፋይድ ከቃለን ነው በኋላ ሲምፕሊፋይ ካደረግነው በኋላ ምን እናገኛለን? እስኪ ሁሉንም ሳይድ በስንት ብናካፍለው እሺ በስንት ብናካፍል እሺ ይመጣል ግን ችግር የለውም። እሺ እዚህ ጋር ስንት አለን? ማስ እሺ በሁለት እሺ እችላለሁ እቺን ሁለት አሁን እዚህ ጋር አስገብቼ ስኩዌር ባረጋት 30 ይመጣል። ከዛ እዚህ ጋር ስንት ይመጣል? እሺ 30 ሺ m plus እሺ mass times gravity h at a which is equal to እሺ ያው ሲምፕሊፋይ ማድረግ ነው ምንም ችግር የለውም። ከዛ ምን ይቀረናል? 1 over 2 እሺ m v b እሺ square plus ምን ይሆናል? 8 mass times gravity times h at a ማለት ነው h at a። አሁን ደግሞ ኮሌክት ላይክ ተርም ስናረግ mass times gravity h at a አለኝ አንድ አለ እዚህ ጋር 8 አለ። ከዛ እቺኛው ወደዚህ አምጥቼ ይሄኛው ሌፍት ሳይድ ወስዳለሁ ያኛው ራይት ሳይድ አርጌ እቀናንሰዋለሁ ማለት ነው። ስለዚህ ምን ይቀረኛል? ሪአሬንጂንግ ዘ ኢኩዌሽን ዊ ጌት ኢኩዌሽኑን ሪአሬንጅ ስናደርግ የሆነ ምናገኘው እንትን አለ። እሺ እሱ ምን ይሆናል? አሁን እዚህ ጋር ይሄን ወደዚህ ወሰድኩ ይሄኛውን ወደዚህ ልወስደው ነው ማለት ነው። እሺ ሪአሬንጅ ሳረገው እሺ ችግር የለውም ይሄኛውን ወደዛ ልወስድ እሺ 1 ኦቨር 2 1 over 2 m v b square which is equal to 8 minus 1 ስናረግ 7 m g h a minus ምን ይሆናል? 30,000 m ሚል እናገኛለን። ከዛ በኋላ አሁን እዚህ ጋር እቺ m is cancelled by m እንደገና እዚህ ጋር m ጠፋ። ከዛ በኋላ v square ከ which is equal to እሺ በሁለት ስናባዛው ደግሞ 14 g h a minus 30,000 እናገኛለን። ስለዚህ እዚህ ጋር አሁን ግራቪቲ ማስገባት እንችላለን። HA አልተሰጠንም አሁን እዚህ ጋር እንዴት እንደሆነ ጥያቄው ራሱ ትንሽ የሆነ ፓራሜትር አለው። ስለዚህ አሁን HA ቢሰጠን መስራት እንችል ነበር እና የሆነ የጎደለው ፓራሜትር አለ እኔ እንዳየሁት ከሆነ። እስኪ እናንተ ቼክ ለማድረግ ሞክሩ ወይም ደግሞ ፎርሙላ ምናልባት ተሳስቼ ከሆነ በሌላ ወይ የሚሰራ ከሆነ ካልሆነ ግን አይቼዋለሁ በደንብ ብያስባለሁ። 14 GHA - 30000
30 ሺህ ነው የመጣ። ስለዚህ የኤችኤን ቫልዩ ማወቅ አለብኝ ቪ ቢን ለማግኘት ማለት ቬሎሲቲ አት ቢን ለማግኘት። ስለዚህ ሞስት ፕሮባብሊ እኔ እዚህ ጋር ደርሼ ኤችኤ ኢዝ ኖት ጊቨን ማለት በኤችኤ እና በኤችቢ ወይም ደግሞ በአርኤ እና በአርቢ መካከል ያለው ግንኙነት ምንም አልተነገረንም። ስለዚህ እዚህ ጋር ነው እንትን ያልኩት፣ እናንተ ቼክ አድርጉ። እሺ 13ኛ ጥያቄ ኤ ስሞል ራዲዮ ሪሲቨር ዩዝስ ኤ ባትሪ ዛት ዴሊቨርስ ኤ ኮንስታንት ከረንት ኦፍ ኤ ኮንስታንት ከረንት ኦፍ ሶሪ 25 ሚሊ አምፒር ኤንድ ፎር 30 አወርስ ካልኩሌት ዘ ቶታል ቻርጅ ዴሊቨርድ ባይ ዘ ባትሪ ላይ። አሁን ሄዳችሁ ምርጫውን አትዩት፣ ምክንያቱም ምርጫ ቁጥር ስለሆነ ምን እንዴት አድርጋችሁ እንትን ትሉታላችሁ። እናንተ ጊቨን ማውጣት ነው የመጀመሪያ የሚጠበቃችሁ ባችሁ ጊቨን። እሺ ዊ አር ጊቨን ዛት ከረንት ዊች ኢዝ ኢኳል ቱ ከረንት እኩል ነው 25 ሚሊ አምፒር አምፒር ሚሊ ሚነስ ዋት 10 ዘ ፓወር ኦፍ ማይነስ 3 ማለት ነው። ሚሊ ማለት 10 ዘ ፓወር ኦፍ ማይነስ 3 ማለት ስለዚህ 25 ሲባዛ 10 ዘ ፓወር ኦፍ ማይነስ 3 አምፒር የስ አምፒር which is current. እሺ ታይም ዘ ታይም which is given by 3 hours means 1 hour has 3600 seconds. So 3 hour times 3600 seconds እናገኛለን ማለት ሰከንድ። ስለዚህ በ3 እናባዛው 36 በ3 18 አንድ አለ። እሺ 9 1000 እሺ እዚህ 00 ስለዚህ 10000 ስንት አለ ማለት ነው? ኦልሞስት 10000 ስንት ላይ መጣ? ኖ 10800 ሰከንድ ይሆናል ማለት ሰከንድ ሳለ ማለት ነው። እሺ ዊ አር ናው በት ዊ አር አስክር ቱ ካልኩሌት ዋት ካልኩሌት ዘ ቶታል ቻርጅ ዴሊቨርድ ባይ ዘ የተጠየቅነው ቻርጅ ነው ኪውን ማለት ነው። ቻርጅ which is equal to which is required from the definition of charge a charge is the product of what the current and the time it takes yes ስለዚህ charge which is equal to ምን ይሆናል? current times time ስለዚህ current times time ከሆነ ደግሞ ካረንቱ ስንት ነው? 25 times 10 the power of minus 3 ampere yes times ምን ይሆናል? እሺ 10 ነጥብ ላድርገውና 10.8 times 10 the power of 3 seconds እሺ second ስለዚህ ምን ይሆናል? 10 the power of minus 3 is cancel out by man 10 the power of 3 እዚህ ጋር ይሄ ቤት ይጠፋል በዚህ ይጠፋና ስንት ይቀረኛል? 25 25 ሲባዛ በ10 ነጥብ 8 እሺ current times second which gives coulomb ስለዚህ coulomb በሚል የመጨረሻ መልስ እናገኛለን ማለት coulomb። እሺ እናባዛው ችግር የለም ይሄን ካልኩሌተርን ባንጠቀም ግን ለምን ጊዜን ችግር የለም ግን እናባዛው። እሺ 25 10 ስምንታ ከነጥብ በኋላ ያለውን በኋላ ስለምናባዛው ማለት 8 በ5 40 0 ጥፊ 4 አለ። እሺ 8 በ2 16 20 እሺ 20 እሺ በ0 ሳረገው 0 0 ከዛ በ1 5 እሺ 2 ስለዚህ ቁልቁል ስለምር 0 0 2 ሶሪ 5 7 ነው 7 ስንት አለኝ 2 ስለዚህ ከነጥብ በኋላ ነጥብ አለ 270 ይመጣ ማለት 270 ምን ይመጣ ኮሎም ፒስ ዮር አንሰር ስለዚህ ዘ አንሰር ኢዝ ዲ መልሱ ምን ይሆናል ዲ። ቁጥሩ ሙሉ ካያችሁት ምን ለመምረጥ ራሱ አይመችም። የመጀመሪያው የኢ የምኑ ነው የሚነግረን አይሆንም ሲጀመር ዘ አንሰር ኢዝ ዲ ካልኩሌት እንታረጉት እንደዚህ ነው 13ኛ ጥያቄ። እሺ 14ኛ ጥያቄ ኮንሰፕት ነው a cup of coffee at a temperature of 8 degree centigrade እሺ እንግዲህ ምንድነው አንድ ስኒ ቡና ስንት ዲግሪ ሴንቲግሬድ ላይ ያዘን? 80 ዲግሪ ሴንቲግሬድ ቴምፕሬቸር ላይ አስቀመጠን ምንድን ላይ ቴብል ላይ አስቀመጠነው ወይም ደግሞ የሙቀት መጠኑ 80 ዲግሪ ሴንቲግሬድ ከሆነ ጠረጴዛ ላይ አስቀመጠን ይላል ኢን ዘ ሩም ኦፍ 20 ዲግሪ ሴንቲግሬድ
እሺ ግን የዘሆል ሩም የሩሙ ሙቀት ግን ስንት ነው? 20 ዲግሪ ሴንቲግሬድ። What happens to the thermal energy in the molecular motion of the coffee when it is left on the table? አሁን እንግዲህ በደንብ እሰቡት። ከ80 ዲግሪ ሴንቲግሬድ ወደ 20 ዲግሪ ሴንቲግሬድ ሲሆን ሲሄድ thermal energy ምን ይሆናል? ከዛስ molecular የእንትኑ molecule የቡናው molecules ምን ሊሆን ይችላል ነው? A the thermal energy decreases and the molecules move more slowly. B the thermal energy increases and the molecules move more slowly. C the thermal energy decreases and the molecules move faster. D the thermal energy increases and the molecules move faster. እሺ ኤክስፕላኔሽኑን እንየውና በደንብ መምረጥ እንችላለን። እሺ ምን ይላል? when the cup of the coffee at 80 degrees centigrade is placed in a room at 20 degrees centigrade, the heat transfer occurs from the coffee to the surrounding. ምንም ጥያቄ የለውም። ከ80 ዲግሪ ሴንቲግሬድ ወደ 20 ዲግሪ ሴንቲግሬድ ነው ሙቀት ሊተላለፍ የሚችለው እንጂ ማለት ይሄ ኢነርጂ ትራንስፈር ፍሮም ዋት ሃይ ቴምፕሬቸር ቱ ላው ቴምፕሬቸር ነው እንጂ በዘ ሪቨርስ ኢዝ ኖት ትሩ አንለስ ኤንድ አዘርዋይዝ ኤክስትራ ኢኩዊፕመንትስ አር ዩዝድ። ሌላ እንትን አዲሽናል የሆኑ ለምሳሌ ሪፍሪጅሬተር ሂቲንጅ ምናምን ካልተጠቀም በስተቀር ከ20 ዲግሪ ሴንቲግሬድ ወደ 80 ዲግሪ ሴንቲግሬድ ሙቀቱን ማምጣት አንችልም። ስለዚህ ግን ኢን ዘ ሪል ወርልድ ሙቀት ትራንስፈር ሊያደርግ የሚችለው ከሃይ ቴምፕሬቸር ወደ ሎ ቴምፕሬቸር መሆኑን እንዳትረሱ። ስለዚህ ያ ማለት ከ80 ዲግሪ ሴንቲግሬድ ወደ 20 ዲግሪ ሴንቲግሬድ ነው ሙቀት ምን የሚያደርገው ሺፍት የሚያደርገው ነው። ስለዚህ ዘ ተርማል ኢነርጂ ኢንክሪዝስ ኤንድ ዘ ሞለኪል ሙቭስ ፋስተር የሚለው መልስ ይሆናል ማለት ነው ባጭሩ። ግን እንጨርሰው እስኪ ኮዚንግ ዘ ተርማል ኢነርጂ ኦፍ ዘ ኮፊ ቱ የስ ቆይ when the cup of the coffee at 80 degrees centigrade is placed in a room at 20 degrees centigrade, እሺ heat transfer occurs from the coffee to the surroundings causing the thermal energy of the coffee to increase no decrease no የሚያደርገው increase decrease no የሚያደርገው ያ ማለት እኮ heat which is equal to mass times specific capacity times change in temperature are. ስለዚህ temperature change in temperature 80 degrees centigrade ላይ ሲሆን ያለው የእንትን ኢነርጂ ከፍተኛ ነው የሚሆነው። 20 ዲግሪ ሴንቲግሬድ ላይ ደግሞ በጣም ዝቅተኛ ነው የሚሆነው። ስለዚህ ከከፍተኛ ወደ ዝቅተኛ እየሄደ ስለሆነ የሙቀት መጠኑ እየቀነሰ ነው የሚመጣው ማለት ነው። ስለዚህ ኢነርጂውም በዛው ምን ያረጋ ተርማል ኢነርጂውም ሎስ ያረጋ ወይም እየቀነሰ ይመጣ ነው። however as the coffee loses the thermal energy the molecules within the coffee slows down. yes this results in a decrease in the thermal energy but an increase in a molecular motion ila. ስለዚህ አሁን ይሄንን የሚያሟላልን የትኛው ነው? the thermal energy decreases and the molecules moves more slowly. b the thermal energy increases and the molecules move more slowly. c the thermal energy decreases and the molecules move faster. እሺ እዚህ ጋር ያስቀመጥኩት ማለት the thermal energy increases and the molecules move faster የሚለው እሱ አይሆንም። ምክንያቱም ከ80 ዲግሪ ሴንቲግሬድ ወደ 20 ዲግሪ ሴንቲግሬድ ስንሄድ 80 ዲግሪ ሴንቲግሬድ ላይ ሞለኪውሉ በጣም ፈጣን ነበር፣ ወደ 20 ዲግሪ ሴንቲግሬድ ስንሄድ እየቀነሰ ነው የሚነስ። ስለዚህ ተርማል ኢነርጂው ዲክሪዝስ ነው የሚያደርግ። ከዛ ዘ ሞለኪውላር ሞሽኑ ግን ምን ይያለ ሄዳ እየፈጠነ ይሄዳል ነው። ስለዚህ መልሳችን ዘ ተርማል ኢነርጂ ዲክሪዝስ ኤንድ ዘ ሞለኪውልስ ሙቭ ፋስተር ኢዝ ሲ ኢዝ ዘ ኮሬክት አንሰር። መልሳችን ሲ ነው የሚሆነው። እንግዲህ ከስማርት ከተሳሳቱ እናንተ ታርሙኛላችሁ። እሺ 15ኛ ጥያቄ ደግሞ 15ኛ ጥያቄ እስቲ አብረን እናየዋለን። 15ኛ ጥያቄ ዘ ቬክተር ቬክተር 2 ኢን ዘ አይ ፕላስ 1 ኢን ዘ ጄ ፕላስ 1 ኢን ዘ ኬ ኢዝ ፐርፔንዲኩላር ቱ አይ ማይነስ 4 ኢን ዘ ጄ ፕላስ ይሄ ታይምስ ኬ ኢፍ ያው ላምብዳን እንላታለን አልችን ላምብዳ ኢዝ ኢኳል ቱ ዳሽ ይላል። አሁን ሁለቱ ቬክተሮች ፐርፔንዲኩላር የሚሆኑት ምን ሲሆኑ? ክሮስ ዶት ፕሮዳክት ዌን ቱ ቬክተርስ አር ፐርፔንዲኩላር ዜር ዶት ፕሮዳክት መስት ቢ ዋት ዜሮ ማለት ነው። ዜሮ። ስለዚህ ሁለት ቬክተሮች ፐርፔንዲኩላር ናቸው ካልን ለምሳሌ እዚህ ጋር ጊቨን እንበለውና ዊ አር ጊቨን ቱ ቬክተርስ ሁለት ቬክተሮች ተሰጠውናል ብለን አሰብን። ማንና ማን? የመጀመሪያውን እስቲ ኤ ብዬ ቬክተር ኤ
vector A in unit vector form is given by 2 in the I, yes, plus 1 in the J, plus 1 in the K. But vector B, which is equal to vector B, which is equal to 1 in the I, minus 4 in the J, minus 4 in the J, plus the constant times K, the unknown constant times times K minus. So let's see if the constant is equal to it. Ahon kula tu vector roj, ahon mende no yada rag, the cross product means what? A dot B, gil me jimmari ekartas nasa. Vector A level on the Z, is perpendicular to vector B no kalhui, then vector A dot vector B, we know the dot product must be 0 minus. So that's the whole lot of vector dot product 0 mona level. So that's the dot product. Yeah, I'm at the moment. Malas. He malas. A do we know Sulatona, but true. On Israel cattle. This no matter go. You got a himio, doesn't matter. Fat number B. And she chill not fat. Because as the gun that as it is the cattle. And she is tired. Yes, well, so that's the now manual. Ahon. Two in the I times one Allah. So that's the two times one you Allah. Two times one. We two dot one. In the matter. See the mer dot products. So I just allowed the lot. And does the car of trust. So then gray a bachelor cross product name. No, and does no one sorrow. Gray loom. So that's the two times one. And she plus yes. One. Yeja constant sentinel and coefficient to and net 1 times a shikatalan minus 4 unr minus 4 yes ziga on a chin necessary using coefficient to circle using coefficient to sedal katayedemo yeke coefficient lemajemari objector on azimos dalomas sedazi plus 1 times the required constant which is lambda time which is equal to 0 another gala mars. So that's 2 times 1 is which is 1 sorry 2 yikarta plus 1 times minus 4 is minus 4 plus what 4 sorry plus 1 times yikarta ziga yasasta the required constant which is equal to 0. So that's 2 minus 4 which is equal to minus 2 plus the required constant which is equal to 0. So that's it. Now the constant we are asked to calculate is must be what 2. So that's it. Centimeter mark no. Hula timeter mark. The answer is C. Mersachi manual no. C. Yasra amstanyat yake. Mersu C no. But amari. Asra sedstanyat yake. And article tenya ilanal demuziga. A garden hose has an inside diameter of 16 centimeter. And the hose can fill a 10 liter bucket in 20 seconds. If the diameter of the nozzle is reduced to 8 centimeter, the nozzle diameter will be cut in half. But some 10 centimeter, or 7 centimeter, be worse. Dilah, when be cut, and she, because if the diameter of the nozzle is reduced to 8 meter. A. The water exits mallet wahaw siwata with a speed twice the speed inside the hose. B. A 10 liter bucket can be filled in 10 seconds. B. C. A 20 liter bucket can be filled in 40 seconds. D. Water exits with a speed half the speed inside the hose. Awan yin tiyaje men melso. From the definition of equation of continuity no. Equation of continuity line dem tasta wusut mendinna miyo no. The area of the hose times its velocity which is equal to the area of the exit of the hose times its speed yonal mas mal besu masarat men sarawo inji kalo lela men sarabet minus yellen selezi mendinno
flow rate የምንለው እንችላለን q which is equal to from the equation of continuity flow rate which is equal to area times ምንድነው ምንል speed on area times speed ነው ምንለው where q stands for what the mass flow rate እንላታለን area ማለት ደግሞ the cross sectional area of the nozzle v is the velocity of the water ብለን ብንነሳ ማለት ስለዚህ the area of the nozzle is reduced to half of its original area and the size of the የማለት ምን ማለት ነው አሁን እዚህ ሽጋ ነው ምንነሳ ስለዚህ the diameter የመጀመሪያው diameter ወይም d1 ስንት ነው እሱ given ነው d1 which is equal to 16 cm አር ከዛ the hose can fill a liter 10 liter ኦኬ velocity ዋ ደግሞ ስንት ነች 10 liter as it is ነው የምጠቀመው እዚህ ጋር ወደ የሳ ዩኒት መቀየር አይጠበቅም በክሊን 10 ሰከንድ ስንት ነበር ታይም which is equal to 20 ሰከንድ እሺ 20 ሰከንድ እሺ በጣም አሪፍ እሺ ከዛ if the diameter of the nozzle is reduced to እሺ ዲ2 ደግሞ ስንት ቢሆን በግማሽ ቀነሰ 8 ሴንቲሜትር ቢሆን ነው ማለት ከዛ the water exit with speed twice the speed inside the hose ይላል ይሆናል ወይስ ቼክ እናርገው እስቲ ያ ማለት ምን ማለት ነው area 1 from the equation of continuity v1 which is equal to area 2 times area 2 times sorry እዚህ ጋር volume 2 ለማለት ነው speed ሳይሆን area 1 times v volume 1 which is equal to area 2 times volume 2 ነው from the equation of continuity ስለዚህ area 1 ስንት ተሰጥቷናል ይሄው pi d pi d1 አይደል ምናረገው pi d1 square over 4 እሺ ከዛ v1 ስንት ነበር v1 10 liter አለኝ 10 liter ላስገባውሽ 10 liter which is equal to area 2 ደግሞ እሱ ደግሞ pi times d2 ተሰጥቷናል over 4 ያው ኮንስታንቱን እናጠፋለን times v2 አሁን v2 required ነው ይሄን ምን ፈልገው ነው ስለዚህ pi is cancelled out by pi pi-ን በpi እናጠፋለን from the left and the right 4 is cancelled out by 4 ስለዚህ ምን ይሆናል ማለት ነው now v2 which is equal to v2 which is equal to ምን ይሆናል 10 ሲባዛ እሺ d1 over d2 the whole squared ይሆናል ማለት ነው the whole squared c የቬሎሲቲውን ቫልዩን እንወቀው ስለዚህ 10 ሲባዛ d1 ስንት ነች 16 ሲካፈል ኦልሞስት ስንት ነው የሚመጣ 2 2 ስኩዌር ስናደርገው 40 ይመጣል መሰለኝ 10 ሲባዛ በ4 ነው የሚሆነው እኩል ነው ስንት ይመጣል 40 ስለዚህ ቬሎሲቲው ምን ይላል is kaza the water exists with a speed twice the speed inside the hose ilana b a liter 10 liter bucket can be filled in 10 seconds if 10 liter bucket can be filled in 10 seconds no summa 10 liter ተብሎ ተሰጥቷናልኩ ይሄ አይሆን C 20 liter bucket can be filled in 40 seconds. D water exists with a speed half the speed inside the hose ይላል. እሺ አሁን እዚህ ጋር ምንድነው የምናደርገው? Since the area of the nozzle is reduced to half of its original size, the velocity of the water exists in the nozzle will be twice as fast as the original velocity inside the hose. ስለዚህ ስፒዱ በስንት ይጨምራል የሚለው ነው መልሳችን የሚሆነው በስፒዱ በጥፍ ይጨምራል ምክንያቱም ዲ ኤሪያው ሲቀንስ ምክንያቱም ምንድነው እዚህ ጋር ምን ነው ፍሮም ኢኩዌሽን ኦፍ ኮንቲኒዩቲ ዊ ካን ኢዚሊ ኦብዘርቭ ዛት አሁን ኤሪያውን በግማሽ ስንቀንስ ቬሎሲቲው በምን ይጭ በቬሎሲቲው ትዋይስ ይሆናል ማለት ነው ዳይሬክት ሪሌሽንሺፕ ነው ያላቸው ስለዚህ ኤሪያው ስለቀነሰ ቬሎሲቲው ምን ይላል በሁለት ጥፍ ይጨምራል ነው ስለዚህ መልሳችን እዚህ ጋር ኤ ነው የሚሆነው 16ኛ ኤ ግን እንዳትምታቱ እዚህ ጋር ቬሎሲቲው ቮሊዩም እና እንትኑ ስፒዱ ሊያምታታ ይችላል ግን ኢኩዌሽን ኦፍ ኮንቲኒቲ የሚለን ኤሪያ 1 ቪ ስፒድ 1 which is equal to ኤሪያ 2 ስፒድ 2
እኩል ነው ሶ ኦን ሶ ኦን እያለ ምን ይሆናል? ኤኤን ቪኤን ድረስ ይሆናል ነው የሚለን። ስለዚህ አሁን ቬሎ ኤሪያው በግማሽ ሲቀንስ ቬሎሲቲ በግማሽ ማለት ቬሎሲቲ ውጥፍ ይሆናል። ኤሪያውን ብንጨምረው ደግሞ ቬሎሲቲ ምን ይላል? እንትን ይላል ነው። ስለዚህ መልሱ the water exists with a speed half the speed inside the hose ሚለው ይሆናል ማለት ነው። ቼክ ማድረግ እንችላለን። ወይም ደግሞ እንዳለ እስቲ ዳይሬክት ሳብሲስ እናደርግ ራሱ ተከታተን ቼክ ብናደርገውስ ይመጣል አይመጣም የሚለውን እስቲ እዚህ ጋር እንየው። ማለት በትክክል እንትን ማለት ቀላል ኮንሰፕት ስለሆነ ምንም መምታታት አያስፈልግም እዚህ ጋር። እሺ አሁን እዚህ ጋር እንድናርገውና እሺ area 1 v1 which is equal to area 2 v2 አሁን area 1 እና v1 ተሰጥቷናል። አሁን ለምሳሌ ይሄ ማለት area 1 ን እናቃለን v1 ን እናቃለን area 2 v2 ንም እናቃለን። ያ ማለት ምን ማለት ነው? area ባጭሩ ዲያሜትሩ ጥፍ ሲሆን area ምን እንደሆነ ይሆናል። ስለዚህ area 2 which is equal to 1 over 2 area 1 አለ ይሆ ነው። አዎ area 2 which is equal to 1 over 2 area 1 ስለዚህ area 2 which is equal to 1 over 2 area 1 yes ስለዚህ area 1 v1 which is equal to ምን ይሆናል? 1 over 2 area 1 v2 ስለዚህ area 1 is cancel out ስለዚህ v1 which is equal to ምን ሆነ? 1 over 2 v2 yes v2 ስለዚህ v2 which is equal to v2 which is equal to twice of ምን ሆነ ማለት ነው? v1 ሆነ ማለት ነው። ስለዚህ ልክ ነው። ይሄ በቴክል የተገለጸው ከዚህ ጋር a ላይ ነው። አንሰር ኢዝ a ብለን ቼክ ማድረግ እንችላለን። እሺ 17ኛ ጥያቄ ቀለል ያለ ጥያቄ ነው። እሱም a mass suspended from the end of a spring vibrates up and down 24 times in 30 ሰከንድ። አራተኛው የሶስተኛ ጥያቄ ላይ እንደ ተመሳሳይ ጥያቄ ሰርተናል። እሱ በኮንሰፕቹዋሊ ነበር እዚህ በካልኩሌተር በካልኩሌሽን። ስለዚህ ኳታር ዘ ፍሪኩዌንሲ ኤንድ ዘ ፒሪድ ኦፍ ዘ ቫይብሬሽን። እሺ አሁን እዚህ ጋር ምንድነው የተጠየቀን? ኤማ ሰስፔንድድ ፍሮም ዘ ኤንድ ኦፍ ዘ ስፕሪንግ ቫይብሬትስ አፕ ኤንድ ዳውን 24 ታይምስ። ስለዚህ 24 ጊዜ ምን አድርጓል? ፉል ሳይክል 24 ጊዜ እየደጋገመ በእያንዳንዷን ሳይክል 30 ሰከንድ ጨርሶበታል ነው። 30 ሰከንድ ዋት አር ዘ ፍሪኩዌንሲ ኢን ዘ ፒሪድ ኦፍ ዘ ቫይብሬሽን። አሁን ፍሪኩዌንሲ ማለት ምን ማለት ነው? ፍሪኩዌንሲ ስናገኝ ፍሪኩዌንሲ ሚነስ ፍሪኩዌንሲ which is equal to 1 over period r that means what is ፍሪኩዌንሲ ኤንድ ፒሪድ አር ኢንቨርስሊ proportion ስለዚህ ምን ተሰጥቷናል? ፒሪዱ ተሰጥቷናል። ስለዚህ ምን ማድረግ ነው? ዳይሬክት ሳብስቲቱት እናደርግ 1 ዲቫይድድ ባይ 36 ሰከንድ ሲስ በ30 ሰከንድ ስናደርገው 1 ሲካፈል እስቲ ቆይ 1 ሲካፈል ለ36 0.0 1 ስንት ስንት 0.01 ቻንስ ሲካፈል ለ36 አይደል? እሺ 0.0 አንደቱ ነው እንደዛ ሳይሆን ቆይ 36 መጀመሪያ 36 ይባዛ በ24 864 ይመጣ። ፔሪዱ 864 ነው። ከዛ ምን ማድረግ ነው? 1 ሲካፈል ለ864 0.0012 ስለዚህ 0 ምንድነው የምናረገው? እዚህ እንደዚህ ሳይሆን እዚህ ጋር ፒሪድ ማለት ምንድነው? ፉል ሳይክል ስንት አለ? 30 እዚህ ጋር በአንዷ ብቻ ስለሰራውት ነው። ግን ሰርተን በ24 ማባዛት እንችላለን። ግን እንደዛ ከምናረግ ይልቅ 24 ሲባዛ በ36 ፒሪዱ ማለት ነው። ስለዚህ ይሄ ማለት 1 ሲካፈል ለ864 ሰከንድ ይሆናል። ስለዚህ ደግሞ ኦልሞስት 0.00115 አካባቢ ይመጣል። ይሄ ማለት ደግሞ 0.0012 አፕሮክሲሜት ብናረገው ይሄ ነው። ስለዚህ መልሳችን ሲ ይሆናል ማለት ነው። ለምን ፔሪዳችን which is equal to ምን ፉል ሳይክል ታይምስ the second which taken by each individual
ሳይክል ማለት ነው። ስለዚህ ያ ማለት 24 ሲባዛ በ36 አረጉታላችሁ። ይሄኛው ስንት ይመጣላችሁ? ስታባዙ 864 ይመጣል። መጀመሪያ ፔረድ ፍሪኩዌንሲን የተጠየቅና ኳት ዘ ፍሪኩዌንሲ ኤንድ ፔረድ ሪስፔክቲቭሊ ነው የተጠየቅን። 64 ሰከንድ መጣ። በት ፍሪኩዌንሲ ኤንድ ፔረድ አር ኢንቨርስሊ ፕሮፖርሽን ነው። ፍሪኩዌንሲ ኩች ኢዝ ኢኳል ቱ 1 ኦቨር ፔረድ ስታረጉት፣ እሺ ይሄ ማለት 1 ዲቫይድድ ባይ 864 ሰከንድ። በጣም አሪፍ 0.0012 ሀርዝ ኢዝ ዮር አንሰር። ይሄ በሀርዝ ነው የሚለካው። ስለዚህ መልሱ ማን ይሆናል? ሲ ይሆናል ማለት ነው። ሲ ኢዝ ዘ ኮሬክት አንሰር። እንደዚህ እያደረግን መቀጠል እንችላለን። ከ18ኛ ጥያቄ ጀምሬ ደግሞ ሌሎችን ጥያቄዎች በፓርት 3 ቪዲዮ ይዤላችሁ እመጣለሁ። እስከዛው ግን ቪዲዮን ከወደዳችሁ ሰብስክራይብ እያደረጋችሁ እንዲሁም ለሌሎች ጓደኞቻችሁም ሸር እያደረጋችሁ ይኑላለሁ። አመሰግናለሁ። ጨርሻለሁ። መልካም